በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነው ምስራች ይህን ዜና ስሙ። ሰማይና ምድር በርቅ ሊስማሙ ሰዎች ከመላእክት ዝማሬ ሊያሰሙ ምሽት አስቡ ያውቃል በምን ይታወቃል። በጽኑ አገዛዝ የሰው ልጅ ጠውልጓል ከሲኦል ዲን እሳት ከተቃጠለበት ምረት ይፈልጋል። ካረጀው ምዕራፍ መዳን ከሌለበት ካፈጀው አኗኗር ሰው ከተናቀበት የጽድቃችን ብዛት እንደ መርገሙ ጨርቅ ከተቆጠረበት ያን ድቅድቅ ጨለማ ማን ይረሳው ይሆን? ዛሬ ትዝ ይለኛል ሊያድነን የገባው የቃሉ ደብዳቤ እንደ ሰው በስጋ በለምለሟ ድንግል ሊያነሳን በጸጋ በማጸኑ አድሮ ወዶን ያለ ዋጋ ያረጀውን አካል ባበጀው ሊተካ ዛሬ ቀኑን ቆጥሮ በመላእክት ልሳን ምስራች አብስሮ ተወለደ ጌታ። በመላእክት ልሳን ምስራች አብስሮ ተወለደ ጌታ። መልካም ልደት ለርሱ ዝናውን የሰሙ ነገስታት ቢፈልሱ ወርቅጣን ከርቢውን እነሱ ቢለግሱ ያንስበታል እሱ። በበረት መወለድ ክብር ነው ግን ለሱ ደሪያ በወደቀ ቦታ እርሱ ዝቅ ብሎ እኛኑ ሊያነሳ ራፊ ሳይኖረው ሞቆ በእንስሳ ከሰው በተለየ ልደቱ ይረቃል። በዳዊት ከተማ አንድ ኮከብ ደምቋል ነው ምስራች። እርሱም የድንግል ልጅ ክርስቶስ ተወልዷል ያ የፍዳ ዘመን በርሱ ተወግዷል። ከሲኦል እስራት ከባርነት ምርኮ በነጻ ወጥተናል። መላእክት ዝማሬን ቆመናል በሰማይ ምስጋና በምድርም ሳይቀር በረኞች ቃና የታረቀን ንጉስ የነፍሳችን መና በተናቀ ቦታ ቢታሰብ ልደቱ አይሁድ ቢጠብቁ ከቤተ መንግስቱ እርሱ ግን እዚህ ነው ሰው ሁሉ በናቀው ፍጥረት ባላወቀው ይኸው በዚህ አለ። ምስጋና በሰማይ ምስጋናም በምድር ይገባዋል ክብር ዝማሬ ልልታ የቀንበራችንን ልጓሙን ለፈታ ለዚህ ታላቅ ጌታ ምስራች ንገሩ ፍቅር ተወለደ ብላችሁ መስክሩ። ለድክበት ለዚች ልዩ ዕለት ስጦታዬ ልስጥህ እንካ ተቀበለኝ ውሰደኝ ከቅፍህ እንደ ሰው ዘመኔን እኔም ልቀኝልህ ራሴን ላበርክት መልሰኝ አድሰህ ላንተ የገበርኩት እንደ ሰባ ሰገል ወርቅጣን ባይሆንም ከርቤ ባላቀርብም በንስሐ ውሃ ራሴን ሰጠሁኝ ይህን ተቀበለኝ እኔ ስጦታህ ነኝ። በስብሐት ለእግዚአብሔር።